ተመርካቾቻችን ቀጥነናል እንግዲህ በ ዛሬው እንደምናደርሽ ፕሮግራማችን ውስጥ ከመካተቱ ጉዳዮች መካከለ አንዱ በማህበራዊ ሚዲያዎች ላይ በስፋት ተሰራጭተው የሚገኙ መረጃዎች ምንድናቸው ብለን የምንጠይቅበት በዝግጅት ላይ ነው የምንገኘው ባልደረባችን ሰለሞንም ምን እንዳሉ ምን አዲስ ነገር እንደተፈጠረም ሊነግረን እዚህ ስቱዲዮአችን ድረስ ይገኛል እንደምናደርክ እንደምናደርክ ሁሉ ቁም ነገር ማሳመን እንግዲህ ዋልታ ቴሌቪዥን ካምፓኒ ተነጥሮት እንደምናደርሽ ፕሮግራሞቹ ይዟቸው ከሚቀርበው በተጨማሪ በአዲስ ፎርማት የማህበራዊ ሚዲያ ዳሰሳን እንግዲህ ከዛሬ ጀምሮ በእለቱ የነበሩ በሶሻል ሚዲያ የተዘዋወሩ በርካታ ቁም ነገሮች አዝናኝ የሆኑና ተጨማሪ ለተመልካቾቻችን መረጃ ሊሆኑ የሚችሉ ግባቶችን ይዘን ቀርባለን። ዛሬ ተወሰኑ መረጃዎችን ይዤ መጥቻለሁ። ምናልባት መነሻም እናደርገው በራሳችን በዋልታ ቴሌቪዥን በርካታ የሶሻል ሚዲያ አማራጮች አሉ። ምናልባት ለተመልካቾቻችን የተወሰነ አድራሻ ለማድረግ ያህል በፌስቡክ walta.info.com ያማርኛ walta tv ቴሌግራም በአረብኛ walta tv arabic walta tv english afan oromo በኦሮምኛ ቋንቋ እና በትግርኛ ቋንቋም የተለያዩ የፌስቡክ አማራጮች አሉን። ወደ ዩቲዩብ ስንመጣ walta tv የሚባል ዩቲዩብ አለን። በርካታ ሰብስክራይበሮች አሉት። እንግዲህ በዚህ ትላንትና በነበረን የሶሻል ሚዲያ ቅኝት የራሳችን ስንመለከት በስድስተኛ አመት የአራተኛ ልዩ ስብሰባ የህዝብ ተወካዮች ምክር ቤት በነበረው ቆይታ ጠቅላይ ሚኒስትሩ ከተናገሩት የተወሰኑትን መረጥ አድርገን ለተመልካቾቻችን እና ለኛ ኦዲየንስ አቅርበን ነበር። ከዛ ውስጥ በርካታ ተመልካቾች የነበሩትን አንድ ልጥቀስና በዚሁ ለተመልካቾችም ጋብዣ አልፋለሁ። ጠቅላይ ሚኒስትሩ ከተናገሩት ነው ቆርጠን እየተጠቀምነው ምን ይል ነበር? ይሄ ሀገር የተፈጠረበት መሰረት በጣም ጠንካራና የማይሰበር መሆኑን ለዓለም አስተምሯል። ከሳቸው ንግግር ቆ ተደርጎ ነው የተወሰደው። በርካታ ተመልካቾች የነበሩት ቪዲዮ ነው። ይሄ ከራሳችን ነው። ወደ ሌሎቹ ስንሻገር ኮቪድ እናገኛለን። እንግዲህ ያው እንደምታውቁት ኮቪድ-19 በርካታ ዜጎችን ህይወት የነጠቀ አስቸጋሪ ዓለማችን መቆጣጠር የተሳናት ከባድ በሽታ ነበር። ዲስ ዴይስ ግን ሁኔታዎቹ መልካቸውን ይያዙ እየተስተካከሉ ይመጡ ይመስለኛል። ይሄ ጉድ ኒውስ ነው ይጀላችሁ የመጣሁት ለተመልካቾች። ከኢትዮጵያ እናሳ በኢትዮጵያ ትላንት የነበረ የኮቪድ-19 ሪፖርት አንድ ሰው ብቻ ነው ህይወት ያለፈው። 4165 ሰዎች ተመርምረው 68 ብቻ ናቸው የኮቪድ-19 ቫይረስ የተገኘባቸው። ከነሱ ውስጥ አንድ ሰው ብቻ ነው ህይወቱ ያለፈውና ይሄ መልካም ዜና ይመስላል። እንግዲህ ዓለም ይሄን በሽታ እየተቆጣጠረችው ያለ ይመስላል። ከዚህ አልፈን ምናልባት ወደ ዩኬ መሻገር እንችላለን። እንደሚታወቀው ዩኬ በዓለም ላይ ኮቪድ-19 ፈርጣማ ክንዱን ካሳረፈባቸውና ብዙ ዜጎቿን ከጣች ሀገሮች በአምስተኛ ደረጃ ተቀመጣለች። ዩኬ ከጁላይ 19 በኋላ አዲስ የነበሩትን ጥብቅ መመሪያዎች ወደ ማላላት ልትመጣ ነው። ምናልባት እንግዲህ እንዳገኘናቸው መረጃዎች ከሲኤንኤን እና ቢቢሲ በቀጣይ ከጁላይ 19 በኋላ የስቴዲየሞቹ ክፍት ይሆናሉ። በሚችሉት ካፓሲቲ እና አቅም በሙሉ አቅማቸው ተመልካቾችን ማስተናገድ የሚችሉበት ይሄ የሶሻል ዲስታንሲንግ የምንለው በሰዎች መካከል ያለን ርቀት እና ማስክ የማድረግ የመሳሰሉት ሁኔታዎች የማላላት ሁኔታዎች እንደሚፈጠር ነው የተነገረው። እንግዲህ ሀገሪቷ ወደ 128000 ሰዎች ነው በኮቪድ-19 ያጣችው። 4.9 ሚሊዮን ህዝቦቿ የቫይረሱ ተገኝቶባቸዋል። ምናልባት ዳይሬክተራችን የሚያሳየን ከሆነ በቀጣይ አንድ እንግዳ ይኖረናል። ስለሱ የተወሰነ ነገር ልበላችሁና ቪዲዮ ማየት ምንችል ይመስለኛል። ማስተር አብነት ይባላል። ማስተር አብነት ከበደ ወደ ደቡብ ህዝቦችን አካባቢ የሚኖር ነው። ዱራሜ ተብሎ በሚጠራው ቦታ እሱ ምንድነው የተለየ ተሰጥኦ አለው። የሞተር ሳይክል ትርኢት ያሳያል። ትርኢቱ በርካታ ሰዎችን ያሳትፋል። በአካባቢው ያሉ ሰዎችን ይጋብዛል ያያሉ። ከዛ ምንድነው የሚያደርገው ለተመልካቾቹ ለሚጎበኙት ትርኢቱን ለሚያዩት ተወሰነች ትንሽ ክፍያ ይቀበላል። ቀጥሎ ግን የሚያደርገው ምንድነው በዛ በሚሰራው ትርኢት የሚያገኘውን ገንዘብ በአካባቢው ላሉት ምናልባት ድጋፍ ለሚያስፈልጋቸው ዜጎች
ነው ትሪቱን ካሳየ በኋላ የሚያገኙን ገንዘብ ቤታቸውን በማደስና ለበጎ መልካም አድራጎት ስራ የሚያውለው አብነት ብዙ ራ ያለው ትሪቱን በሚያሳይበት ጊዜ የኢትዮጵያን ሰንደቅ ዓላማ ያለበት ቲሸርት ለብሶ ነው የሚያሳየው። እንግዲህ ቪዲዮአችንን ለተመልካቾቻችን ባለን የሶሻል ሚዲያ አማራጭ አቅርበንላቸው የሚያዩት ይሆናል። ወደ መጨረሻው መረጃ ይለፍ። እንግዲህ ከሶሻል ሚዲያ አማራጮች ውስጥ አንደኛው በቅርቡ ከፍተኛ ተመልካቾችን ይዞ እየመጣ ያለው የቲክቶክ ነው። በርካቶቻችን አይ ቲንክ ምናቀው ይመስለኛል እየተጠቀምንም እንዳለ ይስማኛል። ምን አደረገ? እንደምታውቁት ሁሉም ነገር በጊዜው መልካም ነው ይባላል አይደለም? ያለ ጊዜው ሲሆን ጥሩ ስለማይሆን ህፃናት ማድረግ የሚገባቸው በእድሜያቸው መማር ያለባቸው መውሰድ ያለባቸው ነገር ግን የቲክቶክ አካውንት ሲሰጣቸው የእድሜ ገደብ ያስፈልጋል በሚል የ7 ሚሊዮን ህፃናትን አካውንት ኖት ኦንሊ ህፃናት የ7 ሚሊዮን እንደ ተከታዮቹን አካውንት ዘግቷል። ቲክቶክ ምንድነው ያደረገው? አንደኛ የሚሰራጩት ቪዲዮዎች አግባብነት ከሌላቸው፣ ሁለተኛ እድሜ ያማከለ አድርጎ በደንብ ጥናት ከተደረገ በኋላ ነው እነዚህን አካውንቶች የዘጋው። ታስተውስ ከሆነ ቀደም ሲል የፌስቡክ አካውንትም የፌስቡክ ኩባንያ ከኢትዮጵያ ጋር ባለው ቅርበት የጥላቻና አስፈላጊ ያልሆኑ የጥላቻ ንግግሮች የምንላቸውና ተመሳሳይ መረጃዎችን ይዘው የሚጡ አካውንቶችን ዘግቶ እንደነበረ መረጃዎች ተቆማሉ። ቀደም ሲል ቲክቶክ ወደ 1 ቢሊዮን የሚሆኑ ተመልካቾች አሉት ተከታዮች፣ ፌስቡክ 2.85 ቢሊዮን ተከታዮች አሉት። ይህን ካልኩባል አንድ የመጨረሻ ላክል ጊዜ አለን። እሺ ለኪም ነው የምጠይቀው ቁም ነገር። ማታ ተኝተሽ ነጋ ነቃሽ፣ አጠገብሽ ነብር ብታገኝ ምን ይሰማሻል? እግጠኛ ነኝ በህልሜ ካልሆነ በቃ ሊኖር የሚችልበት ምንም አጋጣሚ የለም ብዬ ነው ማስበው። ወይ ማታ ሳይወይ ከነበረው ፊልም ላይ ነው እሱ በአካል መጣ። አንድ ቫይራል ከነበሩት ማለት ስ በሶሻል ሚዲያ ሲዘዋወሩ ከነበሩት ዜናዎች መካከል ይሄኛው ነው። አንድ ሴት ነች ተኝታለች። ባለቤቷ ጠዋት ውሻውን ለማናፈስ በር ከፍቶ ይወጣል። ውሻው ወጥቷል። እንግዲህ ውሾች ባድ ነገር ሲመጣ በድምጽም አካባቢውን በመቃኘትም አገልግሎት ይሰጣሉ። ውሻው ውጭ ነው ያለው፣ ነብር ገብቷል። የተደላደለ አልጋዬ አጠገቡ ተኝቷል። ሴትዮዋ የሆነ ድምጽ ሰማች፣ የሆነ አልጋው ላይ ዱብ የሚል። እንግዲህ ባለቤቴ ነው ብላ ቀና ስትል ያገኘችው ነብር ነው፣ ግን ምንም አልሆነችም። ይበቃናል። የዱር ነው ወይስ የቤት ነብር ነው? የቤት ነብር አለ። በእርግጥ የዱር እንስሳትን የማላመድ ሁኔታዎች አሉ። ያው ነብርም አንበሳንም የቤት እንስሳ ያደርጉም ያላምዳሉ። ነገር ግን አይፈቀድም፣ በዛ ሀገር ላይ አይፈቀድም የቤት እንስሳት ማድረግ፣ ምክንያቱም ጉዳታቸው ይጎላል በሚል ይመስለኛል። ይህን ይመስላል ቆይታችን። በጣም እናመሰግናለን ባልደረባችን ሰለሞን አይንሸት። ማህበራዊ ገጾች ላይ በስፋት ሲንቀሳቀሱ የነበሩ መረጃዎችን ሊያደርሰን ስቱዲዮ ተገኘ። ለመረጃዎች እጅግ አድርገን እናመሰግናለን። መልካም ቀን ይሆንልን።